ኢንሃይነንስ ኦፍ ዘ ኔቲቪቲ ዘ ማዘር ኦፍ ጋድ ስለበራዋ ስደተኛ የተነገረ ቅኔ ቅዱስ ኤፍሬም እንዲህ አለ ብዙ ሴቶች ድንግል ትጸንሳለች የሚለውን ትንቢት ሰሙ የነገስታት ሴት ልጆችና የባለ ጠጋ ልጆች መሲሁን ሊወልዱ በተስፋ ተጠባበቁ እርሱ ግን ከድሆች ልጅ ተወለደ ጌታ ሆይ በአንተ ምክንያት የነገስታት ልጆች በድሆች ልጅ ቀኑ ወደ ደሃዋ ቤትም ነገስታት እጅ መንሻ ይዘው ሄዱ ዮሴፍ እግዚአብሔር ወልድን እንደ ሕፃንነቱ አቀፈው እንደ አምላክነቱም አገለገለው በማህሪነቱ እጅግ ደስ አለው በፈራጅነቱ ግን እጅግ ፈራው እንዴት ሲል የሉልን ልጅ ለኔ እንደ ልጅ ሆን ዘንድ ማን ሰጠኝ እናት በጸነሰች ጊዜ ተቆጥቼ ነበር በስውር ልቷትም አስቤ ነበር በማህፀኗ ውስጥ ከድህነቴ ሊያውጣኝና ባለጠጋ ሊያደርገኝ የሚችለው የተሰወረ ሀብት እንዳለ አውቃለሁም ነበር ከኔ ዘር የሚሆን ዳዊትስ አክሊል የደፋ ንጉስ ነበር እኔ ግን የተናቀ ደሃ ሆንኩ እንደርሱ ንጉስ በመሆን ፈንታ አናጢ ሆንኩ አሁን ግን እንሆ አክሊል ወደ ቤቴ መጣ የአክሊላት ሁሉ ጌታ በቅፌ ነውና ላቁ ተራራ ሆይ ታናሹ አብላቲና የተሸከመች ራስን በሚቻላት መጠን አድርገህላት ነው ታላቁ አሳት ሆይ ታናሹ አብላቲና ተሸክማ ያልተቃጠለችው ኃይልን ትችል ዘንድ አጽነታሃት ነው በእናት ፍቅርና በፍራት ውስጥ ሆኖ በፊት መቆም ይገባታል ወደ ልጇ የምትጸልይናት ወደ እናቱ ተስፋ የሚያደርግ ልጅ ሆነ አምላክ እንደምን ያለ ነው ናት በብዙ ምስጋና ቃል አመሰገነች ያለ ወንድ ዘር መወለደቻለች ለርሷ የምስጋና ቃል አይጠፋትም ድንግል ማርያም ሕፃኑን ያባበለች በመደነቅ ቃል ነደደች እንዲህ ስትል ድንግሊቱ እጸንስ ዘንድ የሰጠኝ ማን ነው ይህንን አንድ ሲሆን ይበዛ ታናሽ ሲሆን ታላቅ ይሆነ ከኔ ጋር ሲሆን በሁሉ የሞላ ሕፃን የሰጠኝ ማን ነው በእኔ ማፀን ውስጥ እያለ ከዓለም ውጪ በሁሉ ቦታ ነበርክ በምወልድ ጊዜም ረቂቅ አምላክነትህም ከኔ ውስጥ አልወጣም በእኔ ውስጥ ነህ ከእኔም ውጭ ነህ ይህ ነገር ለእኔ ለእናትህ ያስደንቀኛል የሚታየው ሰውነትህን በፊት ባየው ጊዜ የማይታየው አምላክነትህን በህሊና ያየዋለሁ ቅዱስ ሆይ በሚታየው ሰውነትህ ውስጥ አዳምን አየዋለሁ በማይታየው መለኮት ውስጥ ደግሞ በአንተ ህልውና ሆኖ የሚኖረውን እግዚአብሔርን አየዋለሁ አንተ ምንጭ ሆይ የጡቶቼን ምንጭ እንዴት ልከፍታቸው ይቻለኛል ሁሉን ከገበታ የምትመግብ ሆይ እኔ ለአንተ ልመግብህ እንዴት ይቻለኛል የክብርን ነጸብራቅ የተጎናጸፍከው ሆይ እንደምን በጨርቅ ልጠቀልልህ እችላለሁ ምን ብሎ እንደሚጠራህ አንደበቴ አያውቅም አላፍ ስሞች ላንተ አይበቁም አንተ የእግዚአብሔር ልጅ ስትሆን የሰው ልጅ ነህና የዳዊት ልጅ ስትሆን የማርያም ልጅ ነህና ልጅ ሆይ ከኔ ጋር ሆነ ሳለ ከሰው ልጆች ጋር ሁሉ በመሆነ አልቀናም ለሚያምንብህ አምላክ ነህ ለሚያገለግልህ ጌታ ነህ ለሚወድህም ሁሉ ያንተ ታደርገው ዘንድ ወንድም ነህ የአንደበቶች ሁሉ ጌታ አንደበት እንደሌለው ያደረግከው ምን ይሆን ልጅ ሆይ አንተን በድንግልና መጸነሴን ክፉ ሰዎች እየዘለፉ ነው ቅዱስ ሆይ ለእናት አንደበት ሁነኝ አንተን ከማን እንደ ጸነስኩ ይረዱ ዘንድ ታምርህን አሳይ ሁሉን የምትወድ ሆይ ስላንተ ብዬ የተጠላው ሆንኩ ለሰው ልጆች መሸሸጊያ ይሆን አንተን በመጸነሴ መከራን ተቀበልኩ አቤቱ በዮናስ ላይ እንደተቆጣ ባህር በእናት ላይ ተቆጥቷል ሄሮድስ የተባለ ማዕበል የባህር ጌታ ሊይዝህ ፈልጓል
የናት ፈጣሪዋ ሆይ ወዴት እንደምሸሽግ ንገረኝ። ቅዱስ ያዕቆብ ዘስሩግ ደግሞ እንዲህ ይላል፣ በቅድስና ውበት ስለተሞላችሁ ንጽህት ትህትና ገር ዘንድ አንደበቴ ብቁ አይደለም። በምድር ያሉ ችግኞች ሁሉ የሚኖሩበትን ሀብት የሰጣቸውን የነገሥታት ጌታ የወለደችው የድሆች ሴት ልጅ ብዙ ሀብት ጫነች። ከአብ ቤት በረከትን ይዛ የምድርን ጉስቁልና ልታስወግድ የመጣች መርከብ የእናቷን የዮሐንን ዕዳ የከፈለች ከመዋቲያን መካከል ሆና ሕይወትን የወለደች ሁለተኛ ሕዋን የወደቀችዋን አሮጊት የረዳችና በእባብ ተነድፋ ከወደቀችበት ያነሳቻት አገልጋይዋ እርቃኑን ሆኖ በዛፍ መካከል የተሸሸገ ሽማግሌ አባቷን ልብስ ሰፍታ ያለበሰች ሴት ልጅ ያለ ጋብቻ ሩካቤ በድንግልና የኖረች እናት ንጉሥ ገብቶ የኖርባት ቤተ መንግሥት በሯ ያልተከፈተ ማንም ያልገባባት ቤት የተራቀለም መዋሃድ ለማይመጥኗት ለዚች እጅግ ክብር እንዴት ያለ ስዕልን ልሳል። ውበቷ ከኔ መጠበብ በላይ ነው። አእምሮዬም እንዲስላት አልፈቅድለትም። የድንግል ማርያም ክብሯን ከመግለጥ ፀሐይን ከነብርሃኗና ከነሙቀቷ መሳል ይቀላል። ምናልባት የፀሐይን ጨረር በስዕል ሊቀመጥ ይችል ይሆናል። አለ እርሷ የሚነገረውን ነገር አሟልቶ ለመስበክ አይቻልም። እርሷን ከማን ጋር መመደብ ይቻላል? ከደናግል ጋር፣ ከቅዱሳን ጋር፣ ከንጹሐን ጋር፣ ካገቡ ሴቶች ጋር፣ ከእናቶች ጋር፣ ከአገልጋዮች ጋር። እነሆ የድንግልናን ማኅተም ከወተት ጋር የያዘ ሰውነቷን እዩ። መውለዷንም ከታተመ ማኅፀኗ ጋር እዩ። ከደናግል መካከል ናት ስንል ሕፃን ይዛ ስታጠባ አያታለሁ። ከዮሴፍ ጋር ትኖራለች ስል በጋብቻ ቃል ኪዳን እንዳልታሰረች አያለሁ። ስለ እርሷ እንድናገር ፍቅር ያስገድደኛል። የክብሯ ከፍታ ግን ያስቸግረኛል። ከቶ ምን ባደርግ ይሻለኛል? ስለ እርሷ ለመናገር ብቁ እንዳልሆንኩ በግልጽ እናገራለሁ። ከፍቅር የተነሳ ግን ተመልሼ መናገር ያምረኛል። ሱራፌል ከእሳቱ የሚሸሸጉለት የእርሷን ከንፈሮች በብሩካን ከንፈሮቿ ይሳመች። እርሷ የተባረከች ናት። ዓለማት ሕይወትን የጠጡበትን ምንጭ እርሱን ያጠባች እርሷ የተባረከች ነች። ቅዱስ ኤፍሬም ሶርያዊና ቅዱስ ያዕቆብ ዘስሩግ ከተናገሩት የተረጎምኩት። ሃይነንስ ኦፍ ዘ ኔቲቪቲ ዘ ማዘር ኦፍ ጋድ ዲያቆን ሄኖክ ኃይሌ ጥቅምት 16 2013 ዓመተ ምህረት ስብሐት ለአብ ዘፈነወ ወልዶ ውስተ ማኅፀነ ድንግል ስብሐት ለወልድ ዘተሰገወ እምኔሃ ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሃ ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ እርሷን ላከበራት ባለመለወጥም ላጸናት በንጽህናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።